ሰላም እንዴት ናችሁ? ውድ አድማጮቻችን፣ ተመልካቾቻችን፣ ሰብስክራይበሮቻችን እንኳን ለደብረ ታቦር በዓል እንኳን ለቡሄ በዓል በሰላም አደረሳችሁ። የቡሄን በዓል ምክንያት አድርገን አንድ ጽሑፍ ዛሬም ዘንላችሁ መጥተናል። አብራችሁን ቆዩ። ገና ሐምሌ ሲገባደር ነው የቡሄ መነቃቃቶች የሚፈጠሩት። ሂሳብ ላይ ከፍ ያለ ክፍያ እንዲደርሰን በማሰብ ቡድኑን በስድስት ቢበዛም በስምንት አባላት እናዋቅረዋለን። ከስብስብ ምስረታ ቀጥሎ የሚመጣው የዱላ ዝግጅት ነው። ዱላ ለመቁረጥ የምናመራው ዝንጀሮ ገደል ወደ ተባለው አካባቢ ነው። ዛሬ አካባቢውን መኖሪያ ቤቶችና የድንጋይ ካባ ተቋማት ከበውት አንድም ዛፍ አይገኝም። ዱላው ተቆርጦ ከደረቀ በኋላ ኮርኪ የተተፈጠፈ ክሽክሽ እንሰራለን። ማድመቂያ የማታ ማድሪያ መምረጥ ዝግጅት ምዕራፍ ውስጥ የሚካተት ነው። ቤቱን ስንመርጥ የቤቱን ስፋትና የወላጆችን ባህሪ ግምት ውስጥ በማስገባት ነው። ምክንያቱም ከመተኛት ይልቅ መተራረብና መሳሳቅ ስለሚበዛ ቁጫጩላ ዝም ብለተኛ ብሎ የሚያስፈራራና አባወራ እንዲኖር አንፈልግምና። ዳቦና ገንዘብ ያዥም ከወዲሁ ይመረጣል። ዳቦ ያዥነት እንደ ሸክም፣ ገንዘብ ሰብሳቢነት እንደ ስልጣን ስለሚመዘን ምርጫው ተቃራኒ ገጽታዎችን ማስተናገዱ ግድ ነው። ዛሬ ላይ ሆኜ ጭፈራችንን ስፈትሸው የድራማ ስልት እንደነበረው ትዝ ይለኛል። ያልደከመ ጉልበታችንን አስቀድመን የምንጠቀመው በሀብታሞች ቤት ላይ ነበር። መጣና በአመቱ ወር እንደምሰነበቱ መጣና በአመቱ ወር እንደምሰነበቱ ከፈበለው በሩን የጌታዬን ከፈበለው በሩን የጌታዬን። በሩ የብረትም ሆነ የቆርቆሮ እየጨፈርን በዱላችን እንደበድበዋለን። ስሙን ማለታችን ነው። አንዳንድ ተንኮለኛ ደግሞ መጥሪያውን ሊያስጮኸው ይችላል። አሁን ውሾች ካሉ እንደ ጉድ ይጮሃሉ። ክፉ ጥበቃም ካለ እንደ ውሾቹ እየጮኸ መጥቶ ከአቅማችን በላይ የሆነ ስድብ ያሸክመናል። መናጤ ዳ ልጁላ፣ በር ስበር ተብለ ነው የተላከው? መጥሪያ ቢበላሽ አባት መክፈል እንደማይችል አታው ነው? ሂጥባ ከዚህ ሰበበኛ ሁላ። ቆሊያችን እንደ ውሻ ጭራ በፍርሃት ይጣበቃል። ደግነቱ የዚህ ተቃራኒ አለመጥፋቱ። አዝማሚያው ደና መሆኑን ካረጋገጥን አሁን አንደኛ ማርሽ እናስገባለን። የኔ ማጋሼ የተኮሱበት ስፍራ ወርጉዶ ውሃ ሞላበት እንኳን ሰውና ወፍ አይዞርበት እያልን እስከተቻለን እንቀጥላለን። ብዙ ካስለፈለፉንና ተው ጮሄዳል እያሉ የሚያስቡ መስሎ ከተሰማን የጭፈራችን መልክ ይቀየራል። ሁለተኛ ማርሽ እናስገባለን ማለት ነው። ላስቲክ ተቀብሮ አይበሰብስም፣ አንዴ መተናል አንመለስም። አባባ ተነሱ ኪሶ እንዳብሱ፣ አባባ ተነሱ ኪሶ እንዳብሱ በማለት በአንድ በኩል ጠንካራ መሆናችንን እያሳየን በሌላ በኩል ትዕዛዝ ቢጤ እናስተላልፋለን። መቼም አንዳንድ ሰው ግድ ስለሌለው ወይም ማስለፍለፍ ስለሚወድ ድምፁን ያጠፋል። አሁን ገሚሱን እንሂድ ሲል ሌላው በቀላሉ አንላቀቅም በማለት ይከራከራል። ብዙ ጊዜ እነዚህን አስተያየቶች የሚያስታርቁ ሐሳቦች ያሉት ይመስለኛል። ቡሄ አስታራቂው ሐሳብ የጨፋሪውን መዳከም የሚጠቁም ይመስል እንጂ በንዴትና በምሬት ነው የሚገለጸው። እናም ንዴታችንን ለማፍጠን ሶስተኛ ማርሽ እንጠቀማለን። ኧረ በቃ በቃ ጉሮራችን ነቃ። በዚህ ማርሽ ተፈላጊ ውጤት ካልተገኘ የኋላ ማርሽ በመነጫ ነጭ ይገባል። ንጭ ንጭ አንድ የራራ ወዶ የራራ ወዶ እግዚአብሔር ይሎ ሊል ይችላል አንዱ ቅኝቱን እንደጠበቀ። ንጭ ንጭ ሁለት ዓለም አንድ ነው የለም አንድ ነው እኛን ማስለፍለፍ የሚያሳፍር ነው።
ማለትም የተለመደ ነው። ከብዙ ልፋት በኋላ ስጦታው ከተፍ ካለ ደስታችን ወደር ያጣል። ሳናውቀው ማርሹ አራተኛ ገብቷል። አመታው ዳመት ድገምና አመት ድገምና የጋሽዬን ቤት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት ድገምና እንዲህ እንዳለን ሁ አይለየን ክብር በስንዴ ክብር በጤፍ ምቀኛ ይርገፍ እንደ ቆላ ወፍ በማለት እየተሳሳቅን ውልቅ እንላለን። ወደ ሌላኛው ቤት ስንጓዝ በመሃሉ የምንጠቀመው የጭፈራ ምስልት አለ። አስዮ ቤሌማ የሚባል የሬዲዮ ጋዜጠኞች ይህንን አይነቱን መሸጋገሪያ ብሪጅ ይሉታል። እኛ ደግሞ እንደ ሞራል ማነቃቂያ መሰል የምንጠቀምበት ነው። የምንጨፍረው እየሮጥን ነው። በል ሲለን ዱላችንን እርስ በርስ እያጋጨን ምናልባት ሳናውቀው ከመስቀል ጨፋሪዎች ያጋባ ነው ሊሆን ይችላል። ብቻ ዛሬ ድረስ የማይገቡኝ ቃላቶች አሉበት። አስዮ ቤሌማ ሁ አስዮ ቤሌማ እንበል አስዮ ቤሌማ ሁ አስዮ ድርጎማ ሁ አስዮ ቤሌማ ደራጎማ። ላብነት ያህል ደራጎማ ግጥሙ እንዲመታ የተጠቀምነው ቃል ነው ወይስ ትርጉም አለው? የቡሄለት ሲርበን ለምሳ ወደ ቤት መሄድ የማይታሰብ ነው። ዳቦ ክፍሉ በጎተራው ያለውን ንብረት ያሳውቅና እንከፋፈላለን። ዳቦ እንኳን ባናገኝ ካላቸው ላይ ገዝተን ነው የምንበላው። አንድ ክረምት ላይ ዝናቡ ዳቦአችንን አሹቆት ነበረ። በጣም የራባቸው ዳቦውን እንደ ጨርቅ ጨምቀው የቀማመሱበት ሁኔታ ነበር። ወደ ኋላ እየቀረ ዳቦውን በጥርሱ እየከረከመ የሚያስቸግረንም ባልደረባ ነበረን። በንዴት ስንጮህበት እንዲህ ነው የተረከብኩት ብሎ ይሸመጥጣል። ገና የወንዜው ነበረ ስንል ነብር ይብላ በማለት የሚያባርሩን ሰዎች እንደው ራሳቸው ከነብር ካልተሰሩ በቀር በአውደ ዓመት ይህንን እኩይ ቃል መጠቀማቸው ይገርመኛል። ለረጅም ሰዓት ከእኛ ጋር ግቢ ውስጥ ጨፍሮና አስጨፍሮን በሉ የዓመት ሰው ይበለን ያኔ ደግሞ ከዚህ በላይ እንጨፍራለን ብሎ በነፃ የሚሸኘንም ሰው ነበረ። ያኔ በሳቅ ከመፍረስ ጎን ለጎን ዞር ብለን በተረብ ቀዳደን ጥለው ነበር። ምን አባቱ ድሮ ሳይጨፍር ያሳለፈውን ጊዜ በእኛ ያስታውሳል እንዴ? ቢሽቅ ገገማ ጥፍራም ሸውደ ሞታል። በዛሬ አይን ሳስበው ግን ምን አይነት ፍቅር ያለው ሰው ነው እላለሁ። አደገኛ ውሻ ለቀውብን ስንፈረጥጥ በሳቅ ብዛት የሚሰክሩትም ጥቂት አይደሉም። በጣም የሚገርመው ከመታ የሚገላግለውን ወጠምሻ ዱላ አዝለን ከሩጫና ፍርሃት መገላገል አለመፈለጋችን ነው። ማታ ላይ ጉዳዩ ተነስቶ ስንተራረብ እኔ የሮጥኩት ውሻን ሳይሆን ባለቤትየውን ፈርቼ ነው በማለት እናስተባብላለን። እንዲህም አድርጎ ሽወዳ የለም። ዞሮ ዞሮ የተፈጸመብንን ግፍ ወደ ሌላ በማጋባትም እንታወቃለን። ሌላ የጨፋሪ ቡድን መንገድ ላይ ስናገኝ እዛ ቤት 10 ብር አግኝተናል በማለት ወደ ውሻው ቤት እንዲሄዱ እንጠቁማቸዋለን። ከዛ በተራችን ራቅ ብለን የአዳኝና ታዳኝ ትርኢቱን በሳቅ እያጣቀስን መኮምኮም ነው። ማታ ስንተኛ የቀኑን ውሎ እያስታወስን የምንስቅበት የምንተራረብበትና የምንገማገምበትም መድረክ ነው ማለት ይቻላል። የሁላችንም ዱላ ስሩ ይታያል። መሬት ሲደበድብ ስለሚውል ተቸፍችፎ የተጠቀለለ ሉጫ ጸጉር ይመስላል። ይህ የጸጉር መጠን አነስተኛ የሆነበት መሬቱን በደንብ ስለማይመታ ለጋሚ ነው ተብሎ ይተቻል። ድምጽም ሌላኛው መመዘኛ ነው። በደንብ ሲጮህ ያለ ድምጹ እንዳለቀ ባትሪ መነፋነፍ ይጠበቃል። ብዙም ያልተለወጠ ከተገኘ በእኛ ላይ ሲያሾፍ ስለነበረ ክፍፍሉ ላይ ዋጋውን ያገኛል ይባላል። ታዲያ በማግስቱ ያ ሰው እኔ ካላወጣው እያለ ሲያሸብር ይውላል። በደንብ ማውጣት የማይችሉት አባላትም ሌላው የመዝናኛ ገጸ በረከቶች ናቸው። ለምሳሌ ያህል መጣንሎ በአመቱ እንዴት ሰነበቱ የምትለውን የመግቢያ ስንኝ ከጨረሰ በኋላ በምን አይነት ዝላይ እንደሆነ ሳይታወቅ የመጨረሻውን
አረ በቃ በቃ ጉሮሯችን ነቃ ላይ ፊት የሚልም ያጋጥማል። በስንት ህክምናና ስለት ልጅም ቢንዳላቸው ያወቀ የራራ ሆዶ የራራ ወዶ አረ በልጆ የሚልምና በማቅረብ እኛን ለመጥፎ ሳቅ ሰዎችንም ለማሳቀቅ የሚዳርግም አይጠፋም። አንዳንዴ ወደማናቀው ሰፈር ጥሩ ብር ለመስራት ሄደን በሰፈሩ ጉልቤዎች የኮቴ ተብሎ የምንቀማበት ሁኔታ ያጋጥማል። የጉዳይ ከተፈጸመ ማታ ብዙን የክርክር ጊዜ ሊወስድ ይችላል። በመጀመሪያ ደረጃ የሚወቀሰው ግን ራሱ ገንዘብ ያዡ ነው። ከርፋፋ ገንዘቡን ዝም ብለ ሜዳ ላይ ታሰጠዋለህ ሊባል ይችላል። አንድ ሰው ገንዘብ ያዥ ሆኖ ሲመረጥ የራሱን ጥበብ መዘየድ ይኖርበታል። ገንዘቡ በጉልቤዎች ሊበረበር ይችላል በሚል ስጋት የሱሪ እግር አካባቢ ኮሌታ ስር በቀበቶ ማድረጊያው የውስጥ ክፍል ወይም በሌላ አሳቻ ቦታ ሰፍቶ መደበቅ የማምለጫ ፋይዳዎችን ማስፋት አለበት እንጂ በድንጋጤ ንብረቱን ማስረከብ የለበትም። ሌላው ቢቀር የተወሰኑ ወፍራም ቡጢዎችን ቢቀምስ እንኳን አረጋን አልሰራንም ብሎ መሸምጠት ይተበቅበታል። በማታው ክፍለ ጊዜ አባላቱ እየተንጫጩ ራሱን ዜሮ ማርሽ ላይ አቆሙ በጸጥታ የሚሸመጥጥም አይጠፋ። ለመሆኑ የዝምታው ምንጭ ምን ሊሆን ይችላል? በአብዛኛው ሶስቱ ናቸው። እዳ፣ ነጠቃና ግርፊያ ነው። እዳ የሚፈጠረው በብይ ወይም በጠጠር ጨዋታ ነው። በክረምት ገንዘብ ከሌለ ጨዋታው ሞቅ እንዲል በሚል በዱቤ እንጫወታለን። ለቡሄ ለመክፈል በመስማማት ብዙ የማይችሉት ታዲያ ካሁን አሁን እናስመልሳለን እያሉ እዳው ጣራ ይነካባቸዋል። እናም ያስባል፣ ብሩን አስረክቤው ቤት ምን ይሉኛል? ድጋሚ አቤቱታ ልጠይቅ? ልካድ? ብክድ ምን ይመጣብኛል? እያለ ሐሳብ ውስጥ ይገባል። ሌላው ነጠቃ ነው። ነጠቃ የምንለው ደግሞ በጉልቤ ቤተሰቦች የሚከናወን ነው። ለስለስ ባለ አነጋገር ጭንቅላትን ዳብስ ዳብስ እያረጉ ሁለት ቀን ጨፍሮ ያገኘውን ብር ይቀመጥልህ አይደል ይባላል። ኮስተር ባለ ግንባር ልጅ ገንዘብ ከለመደ ዱርዬ ይሆናል ይባላል። ዲፕሎማትን በሆነ መንገድ አበድረኝ ሊባል ይችላል። ብቻ በብሩ እንደ ሌሎች የፈለገውን ማድረግ ስለማይችል የማምለጫ መንገድ ፍለጋ በሐሳብ ይቋጥናል። ሌላው ግርፊያ ነው። ግርፊያ የሚመነጨው ከሃርደኛ አባቶች ነው። ምክንያቱ ደግሞ መጨፈረ ሐንሶ በባል ሰው ቤት ምን አባህ ያሳድርሃል የሚል ነው። በጨፈረበት ዱላ የሚወቀጥ ባገኘው ገንዘብ በርበሬ ገዝቶ የሚታጠን ያጋጥማል ብሎ መውሰድ ይቻላል። ብቻ ምንም ሆነ ምንም ባለማርሹ ቡሄ ደስታው የላቀ ነው። አመተ የአባብዬን ቤት አመት ለኢትዮጵያ ወርቅ ይፍሰስበት። አሜን። ተጨማሪ ቪዲዮዎችን፣ ትረካዎችን፣ የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ። ፍዛዜ ድንዛዜ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። ሰብስክራይብ አው ሰብስክራይብ እሷ በተኗ ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን ያድርጓ ዴ